ሰላም ጤና ይስጥልኝ እንደምን አላችሁ ይህ ሰባተኛ ክፍል ጀነራል ሳይንስ ዩኒት 7 ፎርስ ሞሽን ኤንድ ኤነርጂ የሚለው ዩኒታችን ነው ሶ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት አብራችሁ ቆዩ መልካም ቆይታ እንግዲህ እዚህ ዩኒት ውስጥ ያሉ ሶስት ነገሮች አሉን ፎርስ ምንድነው የሚለውን ነገር በጥልቀት እንመማራለን ሞሽን ምንድነው የሚለውን እንመማራለን እንዲሁም ኤነርጂ ያ ማለት ኃይል እንቅስቃሴና ጉልበት ምን እንደሆኑ የምንማርበት ዩኒት ነው ማለት ነው ስለዚህ የመጀመሪያው ቶፒካችን ዴፊኒሽን ኦፍ ሞሽን ነው ሞሽን ምን ማለት ነው ወይም እንቅስቃሴ ስንል ምን ማለታችን ነው So, motion is one of the key concepts in physics. The state of motion or rest of an object is described with respect to a point is called reference point or reference frame. So, motion የምንለው ነገር እንግዲህ በፊዚክስ ውስጥ እጅግ በጣም ጠቃሚ የሚባል ኮንሰፕት ነው ወይም ቁልፍ ኮንሰፕት ነው ማለት ነው። አንድ ነገር ረፍታ ላይ ነው ወይም እንቅስቃሴ ላይ ነው ለማለት ያ ኦብጀክት ከሆነ ፖይንት አንፃር መሆን መቻል አለበት ያችን ፖይንት ምን እንላታለን ሪፈረንስ ፖይንት ወይም ሪፈረንስ ፍሬም እንላለን ማለት ነው ያ ማለት ለምሳሌ የሆነ መኪና እየተንቀሳቀሰ ነው ወይም ረፍታ ላይ ነው ለማለት ሪፈረንስ ፍሬም ወይም ሪፈረንስ ፖይንት ያስፈልጋል ማለት ነው መኪናው እየተንቀሳቀሰ ነው ስንል ከምን አንፃር ወይም ረፍታ ላይ ነው ስንል ከምን አንፃር ለምሳሌ እንበልና እኛ መኪና ውስጥ ነን መኪና ውስጥ ቁጭ ብለን ስንሄድ ረፍታ ላይ ነን ከምን አንፃር ነው ረፍታ ላይ ነን የምንለው ስንል ከመኪናው አንፃር ነው ከመሬት አንፃር ካልን ግን እየተንቀሳቀስን ነው መኪናው ጋር አብረን እየተንቀሳቀስን ነው ማለት ስለዚህ ሪፈረንስ ፍሬም ወይም ሪፈረንስ ፖይንት ያስፈልጋል ማለት ነው አንድ ኦብጀክት ሞሽን ላይ ነው ወይም ረፍታ ላይ ነው ለማለት ማለት ነው guys so if an object changes its position with respect to a chosen reference frame it's said to be is in a state of motion otherwise it would be in a state of rest እንላለን ያ ማለት አንድ ኦብጀክት ፖዚሽኑ ኮንቲኒዩስሊ እየቀየረ ከሆነ ያ ማለት ከሪፈረንስ ፍሬሙ አንፃር የኦብጀክት ሞሽን ውስጥ ነው ያለው ማለት ነው ከዛ ውጭ ከሆነ ግን ረፍታ ላይ ነው ማለት ነው so how to define motion is a continuous change in position ብለን ነው ምን ዲፋይን ምናደርገው ማለት ነው ኦኬ ስለዚህ a continuous change in position with respect to a certain reference frame ማለት እንችላለን ማለት ነው ከሆነ ሪፈረንስ ፍሬም አንፃር ፖዚሽኑ የሚቀያየር ከሆነ in a state of motion ነው እንላለን ማለት ነው የሆነ ኦብጀክት ሁለተኛው ፖይንታችን ደግሞ types of motion ነው የእንቅስቃሴ አይነቶች ምንላቸው ምን ናቸው Motions can be classified into four types based on the kind of path that the object follow. These are linear or rectilinear motion, oscillatory or vibratory motion, curvilinear motion, and rotary motion. እንግዲህ ሞሽን በአራት አይነት ልንከፍለው እንችላለን ያ ማለት ከሚጓዙበት መንገድ ወይም ፓዝ አንፃር ማለት ነው የመጀመሪያው rectilinear ነው የምንለው ሁለተኛው oscillatory ወይም vibratory ይባላል ሶስተኛው curvilinear እንዲሁም አራተኛው rotational motion ወይም rotary motion እንለዋለን ማለት ነው ስለዚህ አራት አይነት የሞሽን አይነቶች እንዳሉን ልናውቅ ይገባል የመጀመሪያው linear ወይም rectilinear motion ስንል is a motion of objects in a straight line ስለዚህ motion in a straight line is known as linear ወይም rectilinear motion ይባላል በቀጥታ መስመር ማለት ነው for example a car moving on a straight road an aeroplane flying straight line or straight in air and an object flying vertically downward are an example of rectilinear motion ስለዚህ አንድ መኪና በቀጥታ መስመር ስትጓዝ አውሮፕላን በሰማይ ላይ ቀጥ ብሎ ሲጓዝ ይሆን ኦብጀክት ቀጥሎ ወደ መሬት ሲወድቅ ይሄ motion in a straight line ነው ወይም rectilinear motion ነው እንላለን ማለት ነው ጋይሶች second oscillatory or vibratory motion it is a back and forth motion of a body Example of oscillatory motion include motion of a pendulum and a motion of objects suspended on a spring. እንግዲህ vibratory ወይም oscillatory motion ማለት የሆነ motion አይነት ሲሆን back and forth up and down ኦኬ የሚንቀሳቀስ አይነት ከሆነ vibratory እንለዋለን ወይም oscillatory ይባላል ለምሳሌ ፔንዱለምን ብትወስዱ ሲሳውን ብትወስዱ ወይም የሆነ ስትሪንግን ብትወስዱ ኦኬ ወይም የውዣውጆ ምንለው ማለት ነው
እሱን ነገር ብንወስድ ምን እንላለን ማለት ነው? it is an oscillatory motion እንላለን ማለት ነው ጋይስ። ኦኬ ሶ በዛ መንገድ እንረዳለን። ሶስተኛው ታይፕ ኦፍ ሞሽን ደግሞ curved linear motion ነው። A motion that is taking place in a curved path is called curved linear motion። እንግዲህ curved path ነው የሚለው curved ማለት የሆነ ታጣፊ ነገር ማለት ነው፣ ወይም የሆነ አርክ የመሰለ ቅርጽ ያለው። ለምሳሌ መኪናዎች የሆነ ማዞሪያ ሲዞሩ ኦኬ ከርቭ ነገር አለው። እንደሱ አይነት ሞሽን ከሆነ curved linear motion እንላለን። A car moving along a curved track and motion of the moon around the earth is an example of curved linear motion ይላል። እንግዲህ ያ ማለት የሆነ መኪና በማዞሪያ ላይ ሲዞር ወይም ራውንድ አባውት የምንለው ማለት ነው፣ ወይም አደባባይ ሲዞር ማለት እንችላለን። እሱ ነገር የከርቭ ሊኒየር ሞሽን ምሳሌ ነው። ከዛ በተጨማሪ ጨረቃ መሬትን ስትዞር ከርቭ ሊኒየር ሞሽን ይኖረዋል ማለት ነው። የመጨረሻው ታይፕ ኦፍ ሞሽን ደግሞ ሮቴሽናል ሞሽን ነው። This type of motion include a spinning motion of a body about an axis, motion of the wheel about its axis, and motion of the second and a minute hand of a wristwatch are example of rotational motion ይለናል። እንግዲህ ሮቴሽናል ማለት የሽክርክሪት ነው። ሲሽከረከር ሴንተሩ ላይ አክሲስ አለው። ያንን አክሲስ መሰረት አድርጎ ነው ክብ ወይም ሰርኩላር በሆነ ወይ ሙቭ የሚያደርገው ማለት ነው። ለምሳሌ ግድግዳ ሰዓትን መውሰድ እንችላለን። ያ ማለት ሶስት ነገሮች አሉ። the minute hand, second hand and hour hand የምንለው ማለት ነው። ሶ እነሱ ሶስቱ ነገሮች ሮቴት የሚያደርጉ ሴንተር ላይ አክሲስ ስላለ እሱን አክሲስ መሰረት አድርገው ነው የሚሽከረከሩት ማለት ነው። ስለዚህ such kind of motion is known as rotational motion እንላለን ማለት ነው ጋይስ። እዚህ ጋር በስዕል ተቀምጦልናል። ለምሳሌ rectilinear motion ስንል እንደምታዩት motion in a straight line ነው። curved linear motion ደግሞ motion in a curved path ነው። and vibratory motion ወይም oscillatory motion ስንል ደግሞ back and forth እንደምታዩት ይሄዳል ይመጣል፣ እንደዛ አይነት motion vibratory motion እንላለን። ለምሳሌ እዚህ ላይ ፔንዱለም ነው። ልክ እንደዛ አይነት motion vibratory እንላለን። እዚህ ጋር ደግሞ rotational motion የሚወክልልን ቅድም ያልኳችሁ ሰዓት አለ። ለምሳሌ wrist watch ወይም የግድግዳ ሰዓት ማለት እንችላለን። እንደምታዩት እዚህ ላይ second hand አለ፣ minute hand and hour hand አለን። እነዚህ ነገሮች ሮቴት የሚያደርጉት about the center፣ እዚህ ጋር ሴንተሩ ላይ አክሲስ አለ። ይሄን አክሲስ መሰረት አድርገው ነው ማለት ነው። ስለዚህ ሮቴሽናል ወይም ሰርኩላር የሆነ ሞሽን ይኖረዋል እንደማለት ነው። ስለዚህ እነዚህ በፊገር ታይፕስ ኦፍ ሞሽንን የሚያመላክቱ ነገሮች ናቸው። ሌላኛው ቶፒካችን ሞሽን ኢን ስትሬት ላይን ነው ወይም ሬክቲሊኒየር ሞሽን ማለት ነው። ሶ ሞሽን ኢን ስትሬት ላይን ላይ በርካታ ቶፒኮች ይኖሩናል፣ ሌሎች ነገሮች ማለት ነው። የመጀመሪያው ዲስታንስ ኤንድ ስፒድ ነው። ዲስታንስ ኤንድ ስፒድ one of the different type of motion is a motion taking place in a straight line. This kind of motion is called rectilinear motion or linear motion ነው ብለናል። እንግዲህ ቀጥታ መስመር ላይ ወይም ቀጥ ያለ መንገድ ወይም እንቅስቃሴ ከሆነ motion in a straight line እንለዋለን ወይም rectilinear motion እንለዋለን ብለን ነበር ማለት ነው። When an object moves in a straight path, it changes its position from one place to the other. During this motion, the object travels a certain length of path in unit time. እንግዲህ የሆነ ኦብጀክት በስትሬት ፓስ ሲጓዝ ፖዚሽኑን ከአንድ ቦታ ወደ ሌላ ቦታ ይቀይራል። ኦኬ ሶ ትራቨል በሚያደርግበት ጊዜ የሆነ ሌንግዝ ይጓዛል ማለት ነው። የሆነ ሌንግዝ ሲጓዝ ደግሞ የሚፈጅበት ታይም አለ ማለት ነው። ሶ the total length of path traveled by an object is said to be distance። ስለዚህ ቶታል ሌንግዙ ምን ይባላል? ዲስታንስ እንለዋለን ወይም ርቀት ማለት ነው። The distance covered by an object in a unit time is called speed or distance per unit time እንደማለት ነው። ወይም ዲስታንሱ ሲካፈል ለፈጀበት ሰዓት ምን ይባላል? ስፒድ እንለዋለን። ለምሳሌ when we say a body is moving with a speed of 10 km per hour, it means that it will cover a distance of 10 km in 1 hour። እንግዲህ 10 ኪሎ ሜትር per hour ነው ፍጥነቱ ካል ያ ማለት 10 ኪሎ ሜትር ያክልን ርቀት በአንድ ሰዓት ውስጥ ይጨርሳል እንደማለት ነው። The average speed of an object is quantitatively expressed by the following relation. That is average speed which is equals to total distance traveled over total time taken. ስለዚህ speed ማለት s over t ነው።
ወይም ቶታል ዲስታንሱ ሲካፈል ለፈጀበት ሰዓት ማለት ነው። ለምሳሌ assume that the distance between your home and your school is 4000 meters. The time it takes to arrive at a school is 50 seconds. Calculate your average speed from home to school. እንግዲህ ከቤታችን ወደ ትምህርት ቤታችን ስንሄድ የሚፈጅብንን ፍጥነት ወይም ፍጥነታችን ምን ያክል እንደሆነ ለማስራት የተሰጠ ምሳሌ ነው። ያ ማለት ርቀቱ 4000 ሜትር ወይም 4 ኪሎ ሜትር ነው። የሚፈጅብን ሰዓት ደግሞ 50 ሰከንድ ነው። ስለዚህ ስፒዳችን እንዴት ካልኩሌት እናደርጋለን? ሶ ጊቭናችን s 4000 ሜትር and time 50 ሰከንድ እዚህ ሰርት ይላል 50 ብላችሁ አስተካክሉት። v average ተፈላጊው ነው። ስለዚህ v average which is equal to s total over t. s total means 4000 meter and t means 50 second. So 4000 divided by 50 which is equal to 80 meter per second. ስለዚህ ከቤት ትምህርት ቤት ለመድረስ 80 ሜትር per second ያክል ፍጥነት መጓዝ መቻል አለብን ማለት ነው። 4000 ሜትሩን በ50 ሰከንድ ለመጨረስ። ሁለተኛ ምሳሌ to move from point A to point B, a girl walks 40 meter east, 20 meter south, and 40 meter west, as shown in the figure below. If the time she took to reach point B is 20 seconds, calculate A the distance she traveled, B the average speed of the girl. እንግዲህ ከኤ ተነስቶ ወደ ኢስት 40 ሜትር ተጓዘ፣ ወደ ሳውዝ 20 ሜትር ተጓዘች፣ ከዛ መልሳ ወደ ዌስት 40 ሜትር ተጓዘች። ቶታል ዲስታንስ ወይም ዲስታንስ ከቨርድ ስንት ነው ስንል መደመር ነው። 40 ሲደመር 20 ሲደመር 40 100 ሜትር ይመጣል ዲስታንስ ከቨርድ ማለት ነው። ስለዚህ 100 ሜትር ከመጣልን ስፒዱን በቀላሉ መፈለግ እንችላለን። v average which is equal to s total over t, where t is 20 second ተብሎ ሰጥቶናል። s total ደግሞ 100 ሜትር መጥቷልናል። ስለዚህ v average is equal to 100 ሜትር divided by 20 second which is 5 meter per second ሆኖ ይሰላል ማለት ነው። ኦኬ ስለዚህ ዲስታንስ እና ስፒድን በዚህ መንገድ ልትረዱት ይገባል ማለት ነው። ኔክስት ላይ የምናገኘው ደግሞ ዲስፕሌስመንት and velocity ነው። The concept of displacement is different from that of distance in that the displacement has a specific direction. እንግዲህ ዲስታንስ እና ዲስፕሌስመንት እንደሚለያዩ ማወቅ ይገባል። Distance it's a scalar quantity and displacement is a vector quantity. ከዚህ ቀደም እንግዲህ ሌላ ዩኒት ላይ ስለ ፊዚካል ኳንቲቲ ተምረናል። ፊዚካል ኳንቲቲ can be classified into vector and scalar ብለን ስኬላር ማግኒቲዩድ ብቻ ሲኖረው ቬክተር ደግሞ ማግኒቲዩድ እና ዳይሬክሽን አለው ብለናል። Hence displacement of a body can be described as the distance traveled by a body in a specific direction. እንግዲህ distance with a specific direction ከሆነ displacement ነው። Suppose you travel from A to B along two different paths, that is ACB and APRB as shown in the figure below. Look, እዚህ ጋር እንግዲህ የሆነ ፊገር አለን። ከኤ ተነስተን ቢ ላይ ለመሄድ ብንፈልግ አንደኛው መንገድ ከኤፒአርቢ ብለን በዚህ በግሪን ከለር ወይም በአረንጓዴ ቀለሙ ብንወክለው ይሄ ምን ይባላል? ዲስታንስ ነው። ሌላኛው አማራጭ ደግሞ በሲ በኩል ብንሄድ ኤሲቢ ሬድ ከለር ላይ ተቀመጠው this also ዲስታንስ ነው። ከኤ ወደ ቢ ቀጥ ብለን የምንሄድ ከሆነ ግን ዲስፕሌስመንት ነው። ዲስፕሌስመንት ማለት it is the shortest way ወይም አጭሩ መንገድ ማለት ነው። እሱን ነው የሚለን ላይ ያለው። velocity of a body on the other hand represent how fast the body moves in a particular direction. እሱም ከስፒድ ይለያል። ስፒድ ስካላር ሲሆን ቬሎሲቲ ደግሞ ቬክተር ነው because it has its own direction. The girl's displacement and activity would be 20 meters down. The relationship between velocity and displacement is expressed as v average is equal to change in displacement over time, or v average which is equal to change in s over change time. እዚህ ላይ አሮ የሚያመላክተው ዳይሬክሽን መኖሩን ወይም ቬክተር ኳንቲቲ መሆኑን ለማሳየት ነው። እዚህ ጋር አክቲቪቲው ላይ እዩት። እዚህ ጋር እንግዲህ የፈጀባት ታይም 10 ሰከንድ ነው ብለናል። ከኤ ተነስታ ቢ ላይ ለመድረስ አሁን ወደ ኢስት 40 ሄደች፣ ወደ ሳውዝ 20 ሄደች፣
ወደ ዌስት 40 ሄደች። ስለዚህ ወደ ዌስት 40 ሄደችውና ወደ ዌስት 40 ሄደችው ይጣፋል። እንደምታዩት ተቃራኒ ነው አቅጣጫው። ስለዚህ ጣፋና እርስ በርሱ ማን ይቀራል? 20 ሜትር ሳውዝ ዳይሬክሽን ይቀራል። ስለዚህ 20 ሜትር ሲካፈል ለ10 ሰከንድ 2 ሜትር ፐር ሰከንድ ይሆናል ማለት ነው። ሌላኛው ደግሞ ሞሽን ኢን ስትሬት ላይን ውስጥ ያለ አክሰለሬሽን ነው። አክሰለሬሽን ወይም ሽምጠጣ ማለት ነው። አክሰለሬሽን can be described as the rate of change in velocity. the rate of change of velocity ምን ሊል ፈልጎ መሰላችሁ? እንግዲህ የሆነ ኦብጀክት ሙቭ በሚያደርጉበት ጊዜ either speed up or slow down ሊሆን ይችላል። ያ ማለት ቬሎሲቲ ሊጨምር ይችላል or ሊቀንስ ይችላል። ስለዚህ ከሆነ ሜትር ፐር ሰከንድ ተነስቶ ወደ ሆነ ሜትር ፐር ሰከንድ ኢንክሪዝ ሲያደርግ እየሸመጠጠ ነው ማለት ነው። ኦኬ ስለዚህ ሽምጠጣው እንዴት ነው የሚሰራው ወይም አክሰለሬሽኑ እንዴት ነው የሚሰራው? change in velocity over time taken አድርገን እናሰራዋለን። it measures how much the velocity of an object changes in a unit time. acceleration has a direction like that of velocity and displacement. so acceleration is a vector quantity. the direction of the acceleration is in the direction of the motion if the speed increases and opposite to the direction of the motion if the speed decreases. So the acceleration of the body changes if the magnitude of the velocity changes or the direction of the motion changes or if both changes. እንግዲህ acceleration ማለት velocity slow down ሲያደርግ or accelerate ሲያደርግ የሚፈጠር ነገር ነው። constant velocity ከሆነ acceleration የለም ማለት ነው። ስለዚህ acceleration ለመኖር አንደኛ speed up መሆን መቻል አለበት፣ ሁለተኛ slow down መሆን መቻል አለበት፣ ሶስተኛ change in direction ዳይሬክሽኑን መቀየር መቻል አለበት ማለት ነው። ከዛ ውጭ acceleration ዜሮ ይሆናል ማለት ነው። The acceleration of a body and its velocity is related by the following expression. Acceleration which is equal to change of velocity over change in time. That means a which is equal to change in v over change in t. እዚህ ጋር አሮ የሚያመላክተው አሁንም ቬክተር ኳንቲቲ መሆኑ ነው ማለት ነው። ለምሳሌ a man starts from rest and accelerated to a speed of 20 meters per second in 8 seconds. So what is the magnitude of the man's acceleration? እንግዲህ ጊቭናችን ቬሎሲቲ ስንት ተሰጥቶናል? 20 ሜትር ፐር ሰከንድ ተሰጥቶናል። ታይም ደግሞ 8። ስለዚህ ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ አድርገን ነው የምንሰራው። ያ ማለት ፍሮም ስታርት ሲል ኢኒሻሉ ምንድነው? 0 ነው ማለት ነው። 20 ሜትር ፐር ሰከንድ ደግሞ ፋይናል ነው። ስለዚህ ቼንጅ ኢን ቪ ማለት ፋይናል ማይነስ ኢኒሻል ነው። 20 ሲቀነስ 0 20 ይሆናል። ሲካፈል ለ8 2.5 ሜትር ፐር ሰከንድ አድርገን እንሰራለን ማለት ነው። ኦኬ ሌላኛው ደግሞ ፎርስ ነው። እንግዲህ ፎርስ እስካሁን ድረስ ስለ ሞሽን እያየን ነበረ። ቀጥለን የምናገኘው ፎርስ ነው። ኦኬ ዩኒታችን እንግዲህ ፎርስ ሞሽን ኤንድ ኤነርጂ ነው የሚለው። ሞሽን አይተናል። አሁን ፎርስ ላይ ደረስን ማለት ነው። Force is one of the important quantity in physics like that of motion. It can be described as the interaction between body and nature. For example, throwing a ball, holding a textbook, walking or running on a floor, cutting a paper into a piece needs force. Okay, እነዚህ ነገሮች በሙሉ እንግዲህ ፎርስ የሚያስፈልጋቸው ወይም ኃይል የሚያስፈልጋቸው ነገሮች ናቸው። Force can be classified into two groups. These are contact and non-contact force. Force እንግዲህ በሁለት ይከፈላል። ንክኪና ያለ ንክኪ ማለት ነው። Contact forces are forces that exert when two bodies are in physical contact. ለምሳሌ the pushing or pulling of force are a contact force. ከንክኪ ጋር የተገናኘ ከሆነ ኮንታክት እንለዋለን። ለምሳሌ pushing force መግፋት ነው። pulling ደግሞ መሳብ አለ። ይሄ እንግዲህ ኮንታክት ፎርስ እንለዋለን። Non-contact forces are forces that include exerted between bodies which are not in contact. ምንም አይነት ኮንታክት ወይም ንክኪ ሳይኖር የሚፈጸም ኃይል non-contact እንለዋለን። ፎርስ ኦፍ ግራቪቲ ለምሳሌ የመሬት ስበትን ብንወስድ፣ ማግኔቲክ ፎርስን ብንወስድ፣ እንዲሁም ኤሌክትሪክ ፎርስን ብንወስድ እነዚህ ፎርሶች ከነን ኮንታክት ውስጥ ይመደባሉ ማለት ነው። በመካከላቸው ምንም አይነት ፊዚካል ኮንታክት የለም። ለምሳሌ እዚህ ጋር ግራቪቲ ዩት ፎርስ ኦፍ ግራቪቲ ከመሬት ጋር ምንም ንክኪ የለውም፣ ግን ምን ያደርጋል?
ስበት አለው። እዚህ ጋር ማግኔትን ብትወስዱ እንግዲህ ኖርዝ እና ሳውዝ ፖሉ ይሳሳባሉ፣ ማግኔቲክ ፎርስ እንላለን። እዚህ ጋር ደግሞ ኤሌክትሪክ ፎርስ በቻርጆች መካከል በኔጌቲቭ ቻርጅ እና በፖዚቲቭ ቻርጅ መካከል ስበት አለ ወይም መገፋፋት አለ ማለት ነው። ስለዚህ ይህ አይነት ፎርስ ነን ኮንታክት ፎርስ ይባላል ማለት ነው። ኦኬ ፎርስ አይነቶችን እንግዲህ በእንደዛ አይነት ዋይ ከተረዳን ሌላኛው ደግሞ ኢፌክት ኦፍ ፎርስ የሚለውን ነገር እናያለን። When a force is exerted on an object, it produces some effects on the object. Force can change the state of motion. For example, a body which is at rest can begin motion if a force exerted on it and will stop if a force is acting on it. የፎርስ ኢፌክት ወይም ተጽዕኖ ከምንለው መካከል እንግዲህ የሆነ ኦብጀክት ረፍታ ላይ ሆኖ ፎርስ አፕላይ ስናደርግበት ወይም ኃይል ስንተገብርበት ረፍታ ላይ የነበረው ወደ እንቅስቃሴ ይቀየራል። እንቅስቃሴ ላይ የነበረው ላይ ደግሞ ኃይል ስናሰርፍበት ረፍታ ላይ እንዲሆን የማድረግ እንትን ይኖረናል ማለት ነው። for example in the above activity ላይ ባለው አክቲቪቲ እንግዲህ the ball stops because the friction force that exert on the ball. Similarly, a moving body changes its speed, decrease or increase ሊያደርግ ይችላል as a result of a force acting on it. እንግዲህ እነዚህ በሙሉ ምንድናቸው? effect of force ናቸው። So a force can also change the direction of the motion or shape of the body or the object እናል። ለምሳሌ የኳስ ረፍታ ላይ ነበረ፣ ዜን ሲመታው ተንቀሳቀሰ። ከዛ ከሆነ ጊዜ በኋላ ምን ይሆናል? ስቶፕ ይሆናል። ኳሱ ተመቶ ከተጓዘ በኋላ ስቶፕ ይሆናል። ስቶፕ የሚሆነው ለምንድን ነው? በፍሪክሽን ፎርስ አማካኝነት ፍሪክሽን ፎርስ ኤግዘርት ስለሚደረግበት ነው ማለት ነው። ስለዚህ ኢፌክቱ ምንድነው? አንድ ኦብጀክት ከረፍታ ላይ ወደ ሞሽንነት እንዲቀየር ወይም ከሞሽን ወደ ረፍታ እንዲሁም ሼፑን እንዲቀየር ዳይሬክሽን እንዲቀየር ማድረግ የምን ውጤት ነው ማለት ነው? የፎርስ ኢፌክት ነው ማለት ነው። የፎርስ ኢፌክት ነው። ሌላው ፎርስ ኦፍ ግራቪቲ ነው ወይም ግራቪቴሽናል ፎርስ ይባላል። ከመሬት ስበት ጋር የተገናኘ ኃይል ማለት ነው። weight of a body can be defined as a force of gravity acting on the body. Earth exerts gravitational force of about 9.8 Newton or meter per second square እንደማለት ነው for every kilogram of mass on its surface. እንግዲህ የመሬት ስበት ምን ያክል ነው? አክሰለሬሽኑ 9.81 ሜትር ፐር ሰከንድ ስኩዌር ነው ማለት ነው። An object weight can change from place to place as it depends on the strength of the gravity acting on it. The weight of the body with a mass m is mathematically given by weight which is equal to mg. That means mass times gravity. So የግራቪቲ ዋጋ እንግዲህ አቬሬጁን ስንወስደው 9.8 ወይም 9.81 አካባቢ ነው ሜትር ፐር ሰከንድ ስኩዌር ማለት ነው። ማስ እንግዲህ ከቦታ ቦታ ማን ነው ከኦብጀክት ኦብጀክት ይለያያል፣ ከቦታ ቦታ ግን ኮንስታንት ነው። ለምሳሌ የኔ ማስ ከሌላ ሰው ማስ ጋር የተለያየ ነው ማለት ነው። ስለዚህ የኔን ዌት ለመፈለግ ከተፈለገ ማስ ካልኩሌት ይደረጋል ሲባዛ በግራቪቲ ተደርጎ የሚመጣው ውጤት ዌት ወይም ክብደት እንለዋለን። ስለዚህ ማስና ዌት የተለያዩ ነገሮች እንደሆኑ መረዳት ያስፈልጋል ማለት ነው። ማስ ማለት መጠነ ቁስ ነው፣ ዌት ማለት ደግሞ ክብደት ነው ማለት ነው። ስለዚህ በሁለቶች መካከል ልዩነት እንዳለ ልንረዳ ያስፈልጋል ማለት ነው ጋይስ። ሌላው ደግሞ ሜዠሪንግ ፎርስ ነው። ፎርስን እንዴት አድርገን ሜዠር ማድረግ እንችላለን ወይም መለካት እንችላለን? An instrument used to measure force is known as Newton meter. Newton meters contain a spring connected to a metal hook. The spring stretches when a force is applied on the hook. In addition to the spring and the hook, regular Newton meters have a support and a scale as shown in the figure. Look, እንግዲህ ይሄ ነው ኒውተን ሜትር የሚባለው። ኒውተን ሜትር እንግዲህ ፎርስን ለመለካት የምንጠቀምበት መሳሪያ ነው። በውስጡ ሁክ የሚባል ነገር እና ስፕሪንግን ይዟል ማለት ነው። ከዛ በተጨማሪ ስኬሎችን ይዟል። ሁክ ማለት ይሄ የታጠፈው ነገር ነው። የታጠፈው ነገር ሁክ ይባላል። እነዚህ ቁጥሮች ደግሞ ስኬል ይባላሉ። ውስጥ ላይ ስፕሪንግ አለ፣ ስትሬች ሊያደርግ የሚችል ሊለጠጥ የሚችል ማለት ነው። እዚህ ጋር ደግሞ ሳፖርትም አለ እንግዲህ ኦኬ። እንደየ ኒውተን ሜትር አይነቱ ይለያያል። ሳፖርት ያለውም የሌለውም ይኖራል። ስለዚህ ምን ይባላል? ኒውተን ሜትር ይባላል። ሶ ኒውተን ሜትር ማለት ምንን ለመለካት የምንጠቀምበት ነው? ፎርስን ሜዠር ለማድረግ የምንጠቀምበት ነው ማለት ነው። If an object is suspended on a hook
of the Newton meter as shown in the above figure, figure 7.6 ማለት ነው ከታች ነው. It spring stretch because of the weight of the object. So the amount of stretch of the spring is proportional to the weight of the object suspended. The bigger the force applied, the more the spring will stretch. እንግዲህ ምን ማለት ነው? የሆነን በዲ መለካት ስንፈልግ እዚህ ጋር አምጥተን ሰስፔንድ እናደርገዋለን ወይም እናንጠለጥለዋለን ማለት ነው። ስናንጠለጥለው እንግዲህ እዚህ ላይ የነበረው ስፕሪንግ ስትሬች ያደርጋል ወደታች። ስትሬች ያደርግና ስኬሉ ላይ ያሉትን ቁጥሮች ማንበብ ይጀምራል ማለት ነው። ስለዚህ ያ የተነበበው ሪዛልት ወይም ውጤት የዚህ ኦብጀክት ክብደት ነው ማለት ነው። ኦኬ እዚህ ጋር ለምሳሌ 1 ኒውተን ብሎ አንብቦልናል ማለት ነው ስኬሉ። ስለዚህ የዚች ኦብጀክት ላይ የተፈጸመ ኃይል ወይም ክብደቱ ስንት ነው ማለት ነው? ክብደት ባይዘው የኃይል አይነት ስለሆነ ነው። it's a type of force ማለት ነው weight። ስለዚህ ምን እንላለን? 1 ኒውተን ያክል ክብደት አለው ብለን እንወስናለን ማለት ነው። ኦኬ በፎርስ እና በሞሽን መካከል ያለው ሪሌሽን ምን ይመስላል? ፎርስ ኤንድ ሞሽን ኒውተንስ ፈርስት ላው ኦፍ ሞሽን Newton's first law of motion is often called new laws of inertia ተብሎ ይጠራል። ያ ማለት እንግዲህ ኒውተንስ law of motion ስንል ሶስት አይነት ሎዎች አሉ። ኒውተንስ first law of motion, ኒውተንስ second law of motion and ኒውተንስ third law of motion ተብሎ ይጠራል። first law of motion laws of inertia ተብሎ ይጠራል። second law of motion ደግሞ F which is equal to ma የሚል ነገር አለው። third law ደግሞ ምን ይባላል? laws of action and reaction force ብለን እንጠራዋለን ማለት ነው። So inertia is a tendency of an object to resist a change in its state of motion. inertia ስንል እንግዲህ ምን ማለታችን ነው? አንድ ኦብጀክት በተመሳሳይ ፍጥነት መጓዝ ወይም ረፍታ ላይ የመቆየት ወይም አቅጣጫውን ያለ መቀየር ቴንዳንሲ ነው ኢነርሺያ የምንለው። ለምሳሌ መኪና ውስጥ ቁጭ ብለን ሳለ ሹፌሩ በአጋጣሚ መኪናውን ቢያስነሳው ወደ ኋላ እንወድቃለን። መኪናው እየበረረ እያለ በአጋጣሚ ብሬክ ቢይዝ ወይም ፍሬም ቢይዝና ቢያቆም ወደፊት እንወድቃለን ማለት ነው። ኦኬ አቅጣጫውን ቢቀየር ያ ማለት ወደ ቀኝ ቢታጠፍ እኛ ወደ ግራ እንወድቃለን። ይሄ ምን ይባላል? ኢነርሺያ ይባላል ማለት ነው። ኢነርሺያ so Newton's first law of motion stated that an object at rest will remain at rest. An object in motion will remain in motion at a constant velocity unless a net external force is acting upon it. እንግዲህ first law of motion ምንድነው የሚለው? አንድ ኦብጀክት ረፍታ ላይ ከሆነ በረፍታ ይቆያል፣ እንቅስቃሴ ላይም ከሆነ በእንቅስቃሴ ላይ ይቆያል። ምን ከሆነ ኤክስተርናል ፎርስ አፕላይ እስካልተደረገበት ድረስ ማለት ነው። This law has two parts. The first part is that an object at rest will remain at rest unless acting upon by a net external force. This implies that an object that remains at rest will have a net external force of zero acting on it. But it doesn't mean that there are no forces acting on it. It means that when you add up all the forces, you got the value zero. እንግዲህ ተመልከቱ። አሁን እዚህ ጋር መረዳት ያለብን የሆነ ኦብጀክት አለ። ኦብጀክቱ ረፍታ ላይ ከሆነ በረፍታ ይቀጥላል ብለናል። እንቅስቃሴ ላይ ከሆነ ደግሞ በእንቅስቃሴ ላይ ይቀጥላል ማለት ነው። አይታችኋል? This implies that an object that remains at rest will have a net external force zero ነው የሚለው። net external force ነው የሚለው እንጂ ፎርስ አፕላይ አልተደረገም አንልም። ኔቱን ነው። ኔት ማለት ሪዛልታንት ፎርስ ማለት ነው። ተደምሮ ተቀንሶ የሚመጣው ማለት ነው። ለምሳሌ እኔ ወደ ኢስት ዳይሬክሽን 20 ኒውተን አፕላይ ባረግ እና ጓደኛዬ ደግሞ 20 ኒውተን ወደ እኔ ዳይሬክሽን አፕላይ ቢያረግ 40 አውጥተናል ማለት ነው። ነገር ግን እኔ ወደ እሱ አቅጣጫ እሱ ወደ እኔ አቅጣጫ ተመሳሳይ ፎርስ አፕላይ ያደረግን እስከሆነ ድረስ ኔት ፎርሱ ዜሮ ነው የሚመጣው ማለት ነው። ስለዚህ እሱን ሲል ነው ኔት እያለ የሚለን ማለት ነው። The second part is that
an object in a motion will maintain its motion at a constant velocity unless acted up by a net external force. አዩት the second part is an object in a motion የቀደሙ እረፍታ ላይ ነበር አሁን ደግሞ ሞሽን ላይ ነው will maintain its motion at a constant velocity unless acting upon by a net external force net external force apply እስካልተደረገበት ድረስ በምን ይቀጥላል ማለት ነው በዛው በተመሳሳይ ፍጥነቱ ይቀጥላል እንደማለት ነው this means that an object in a motion will maintain a constant speed and direction unless acting upon by a net external force net external force apply እስካልተደረገበት ድረስ ኦብጀክቱ በተመሳሳይ ፍጥነት በተመሳሳይ ዳይሬክሽን ይቀጥላል ማለት ነው again this does not mean that there is no force acting on it it means that the sum of the external force is zero እንግዲህ የፎርሱ ሳሜሽን ተደምሮ ወይም ሪዛልታንት ፎርሱ ዜሮ ይመጣል ማለት ነው እንጂ ሙሉ በሙሉ ፎርስ አፕላይ አልተደረገም ማለት አይቻልም ይለናል ማለት ነው ኦኬ ስለዚህ ፈርስት ሎ ኦፍ ወይም ኒውተንስ ፈርስት ሎውን በዚህ way መረዳት አስፈላጊ ነው ማለት ነው ቀጥሎ የምናገኘው ደግሞ ሰከንድ ሎውስ የሚለውን ነው ሰከንድ ሎውስ ኦፍ ኒውተንስ ሞሽን ወይም ኒውተንስ ሰከንድ ሎው ኦፍ ሞሽን የሚለውን ነገር እናያለን Newton's second law states that the acceleration of a body is direct proportional to the net force acting on the body and inversely proportional to the mass of the body. Second law ምንድነው የሚለው acceleration ከፎርሱ ጋራ direct proportional ሲኖረው ከማሱ ጋራ ደግሞ direct proportional አለው ማለት ነው. The direction of the acceleration is the same as the direction of the force or the net force. የacceleration እና የፎርሱ direction ደግሞ በተመሳሳይ ነው. The relationship between acceleration and mass and also net force is given by F net which is equal to mass times acceleration. እንግዲህ ሪሌሽኑ ይሄ ነው ይህ second law of ወይም ኒውተንስ second law of motion እንለዋለን ማለት ነው ለምሳሌ a force of 20 newton is acted on a mass of 5 kilogram if the velocity of a mass is 20 meters per second after 4 seconds what was its initial speed ተመልከቱ የተሰጠውን ነገር እንዋጣለን መጀመሪያ ፎርሱ 20 ኒውተን ነበር ማሱ 5 ኪሎ ግራም ነው then velocity of mass 20 meter per second after 4 seconds ነው የሚለኝ so what is the initial speed ስለዚህ acceleration እዚህ ላይ ካልኩሌት መደረግ መቻል አለበት መጀመሪያ acceleration ካልኩሌት ማድረግ መቻል አለብን initial speed ለማግኘት ማለት ነው ስለዚህ acceleration is equal to f over m then f ማለት 20 ኒውተን ተሰጥቶናል ማስ ደግሞ 5 ኪሎግራም ተሰጥቶናል 20 ሲካፈል ለ5 4 ሜትር ፐር ሰከንድ ስኩዌር ይመጣል ስለዚህ acceleration 4 ሜትር ፐር ሰከንድ ስኩዌር ከሆነ acceleration ማለት change in v over change in t ነው በሌላ አገላለጽ እዚህ ጋር ከፎርስ ጋር ባለው ሪሌሽን ነው እዚህ ጋር ደግሞ ከቬሎሲቲ ጋር ባለው ሪሌሽን ነው ስለዚህ change in v ማለት v final minus v initial over change in t ማለት ደግሞ t final minus t initial ስለዚህ ምን ፈልገው ፋይናል ቬሎሲቲውን ነው ፋይናል ቬሎሲቲ ማለት v initial plus at or v initial ማለት ደግሞ ፋይናል minus at ነው የተጠየቅነው ግን ምንድነው እዚህ ጋር ኢኒሻል ስፒድ ነው ስለዚህ ኢኒሻል ስፒድ ከሆነ የተጠየቅነው v initial which is equal to v final minus at v ፋይናላችን 20 ነው ሲቀነስ a እናውቀዋለን 4 ነው ታይማችን 4 ነው ስለዚህ 20 ሲቀነስ 4 ሲባዛ በ4 16 ስለዚህ 20 ሲቀነስ 16 4 ሜትር ፐር ሰከንድ ይመጣል ሶ ኢኒሻል ስፒዳችን ወይም ቬሎሲቲያችን ስንት ነው ማለት ነው 4 ሜትር ፐር ሰከንድ ነው ማለት ነው ኦኬ ስለዚህ በዚህ መሰረት ኒውተንስ ሰከንድ ሎው ኦፍ ሞሽንን መረዳት አስፈላጊ ነው ቀጥለን የምናገኘው ደግሞ ኒውተንስ ሰርድ ሎው ኦፍ ሞሽን ነው ኒውተንስ ሰርድ ሎው ኦፍ ሞሽን ኒውተንስ ሰርድ ሎው ኦፍ ሞሽን tells us that if a body exerts an action on a body B or body 2 then body 2 exerts a reaction on a body A that is equal in magnitude and opposite in direction እንግዲህ ሁለት አካላት አሉ A እና B የተባሉ አካላት ወይም አንድ እና ሁለት የተባሉ አካላት ቢኖሩ በዲ A የሆነ ፎርስ ወደ በዲ B አፕላይ ቢያደርግ በዲ B ደግሞ
ኤ ጋራ ተመሳሳይ የሆነ ፎርስ ያ ማለት በማግኒቲዩድ ተመሳሳይ የሆነ በዳይሬክሽኑ ግን ተቃራኒ የሆነ ፎርስ አፕላይ ያደርጋል እንደማለት ነው። ለምሳሌ እኔ የሆነ ግድግዳ ብገፋ የገፋውበት ኃይል 20 ኒውተን ቢሆን ግድግዳው እኔን መልሶ 20 ኒውተን ያክል በእኔ ተቃራኒ አቅጣጫ እኔ በገፋውበት ተቃራኒ አቅጣጫ ይገፋኛል ማለት ነው። ስለዚህ ኒውተንስ ሰርክል ኦፍ ሞሽን ይባላል። ያ ማለት every action force has its own reaction ማለት ነው። ያንዳንዱ አክሽን ሪአክሽን አለው ሲለን ነው። It should be noted that although the pair of action and reaction force have the same value in opposite direction, they do not cancel each other. እንግዲህ መጠፋፋት የማይችሉ ኢኳል የሆኑ ፎርሶች በዳይሬክሽን ደግሞ ተቃራኒ የሆኑ ፎርሶች አሉ ማለት ነው። This is because action and reaction force are acted on different bodies. ለምሳሌ ይሄን ኒውት ጠረጴዛ ላይ የተቀመጠ መጽሐፍ አለ። መጽሐፉ ወደ ታች ይገፋል ክብደቱ፣ ጠረጴዛው ደግሞ ወደ ላይ ይገፋል። ስለዚህ ሁለቱ ነገሮች ባላንስ ስለሆኑ ረስት ላይ ሆኖ ተቀምጧል ማለት ነው። ይቺ መኪና ይሄን ግድግዳ እየገፋች ነው ወደዚህ፣ ግድግዳው ደግሞ ተመሳሳይ ፎርስ አፕላይ ያደርጋል። ይሄ ልጅ ወንበሩ ጋር ተቀምጧል፣ ወንበሩ ደግሞ ወደ ላይ በተመሳሳይ ፎርስ ይገፋዋል ማለት ነው። ነገር ግን የልጁ ፎርስ ተበለጠ፣ ወንበሩ ምን ይሆናል ማለት ነው? ይሰበራል ማለት ነው። ኦኬ ይሰበራል። ወይም ወንበሩ ወደ ላይ የሚገፋው ኃይል ከበለጠ ልጁ ወደ ላይ ይነሳል እንደማለት ነው። ስለዚህ አክሽን ኤንድ ሪአክሽን ፎርስን በዚህ ወይ መረዳት ያስፈልጋል። ወይም ባጭሩ ኒውተንስ ሰርክል ኦፍ ሞሽን የሚለውን በዚህ ሁኔታ ነው መረዳት ያለብን ማለት ነው። ሌላኛው የመጨረሻ ቶፒክ የሚሆነው ደግሞ ያ ማለት እንግዲህ ፎርስ ሞሽን ኤንድ ኢነርጂ የሚል ነበረ ዩኒታችን። ኢነርጂን በመጨረሻ እናያለን ማለት ነው። All living things need energy to stay alive and perform different life process. For example, plants need energy from sunlight in order to make their own food. Other organisms get their energy from the food that they eat. እንግዲህ ኢነርጂ በጣም አስፈላጊ የሆነ ነገር ነው። ፕላንቶች ለምሳሌ ኢነርጂያቸውን ከሰንላይት ያገኛሉ። ያ ማለት ፎቶሲንቴሲስ በሚባል ፕሮሰስ ምግባቸውን ማዘጋጀት ይችላሉ። ሌሎች ኦርጋኒዝሞች ደግሞ ኢንክሉዲንግ ሂውማን ቢንግ ፕላንቶች ያዘጋጁትን ምግብ እንደ ኢነርጂ ሶርስነት ይመገቡታል ማለት ነው። Therefore, energy may be described as the ability to cause change. Okay? ኢነርጂ ማለት ምን ማለት ነው? እንግዲህ ቼንጅ እንዲፈጠር ሊያደርግ የሚችል ነገር ነው ማለት ነው። እኛ ኢነርጂ ሲኖረን ነው የሆነ ነገር ማድረግ የምንችለው፣ የሆነ ነገር ቼንጅ ማድረግ የምንችለው ማለት ነው። ስለዚህ ኢነርጂ may be described as the ability to cause changes እንላለን ማለት ነው። እዚህ ጋር example of use of energy and associated change ይላል። ለምሳሌ things that use energy, turning off light in the dark room። እንግዲህ ጨለማ ውስጥ ላይት ብናበራ associated change ምን ይሆናል? the room changes from dark to light። ሩሙ ተጨለመ ወደ ብርሃንነት ይቀየራል ማለት ነው። riding a bicycle ባይስክል ብንነዳስ the bicycle changes its state of motion። ከረፍታ ላይ ወደ እንቅስቃሴ ተቀየረች ማለት ነው ሳይክሏ። cleaning teeth ጥርሳችንን ብናጸዳስ movement of the hand እጃችን እንቅስቃሴ ላይ ነው ማለት ነው ጥርስ ስናጸዳ። lifting a book መጽሐፍ ብናነሳስ change of the position of the book የመጽሐፉ ፖዚሽን ወይም ቦታ ይቀየራል ማለት ነው። when energy is utilized it will be converted from one form to the other። እንግዲህ ኤነርጂን በመጠቀምበት ጊዜ ከአንድ ፎርም ወደ ሌላ ፎርም ቼንጅ ያደርጋል። for example, when somebody is riding a bicycle or cleaning teeth, energy obtained from food will be converted into motion energy። እንግዲህ እኛ የሆነ ስራ ስንሰራ ያገኘነው ጉልበት ከምግብ ነው። ከምግብ ያገኘነው ጉልበት ወደ ምን ቀየር ነው? ወደ ሞሽን ጉልበት ተቀየረ ወይም እንቅስቃሴ ጉልበት ተቀየረ ማለት ነው። Hence, energy can also be defined as the property of matter that can be converted to different forms when it utilized። እንግዲህ የማተር ፕሮፐርቲ ያለው ከአንድ ፎርም ኦፍ ኢነርጂ ወደ ሌላ ፎርም ኦፍ ኢነርጂ ሊቀየር የሚችል መቼ ዩቲላይዝ ስናደርገው ወይም ስንጠቀምበት ማለት ነው። ሌላኛው ደግሞ forms and conversion of energy ነው። እንግዲህ there are different form of energy and energy can be converted from one form of energy to the other form of energy።
እዚህ ጋር መረዳት ያለብን ኮንዘርቬሽን ኦፍ ኢነርጂ የሚባል አለ። ያ ማለት ኢነርጂ can not be created nor destroyed but it can be transformed from one form of energy to the other. ኢነርጂ አይፈጠርም አይጠፋም፣ ግን ከአንድ የኢነርጂ ፎርም ወደ ሌላ ፎርም ቼንጅ መደረግ ይችላል ይለናል ኮንዘርቬሽን ኦፍ ኢነርጂ። One of the easiest way to recognize energy is to know the various form it can take. All energy is divided into two categories. These are kinetic and potential energy. Kinetic energy is energy of the motion and potential energy is energy is stored. እንግዲህ ኢነርጂ በሁለት ፎርም ልናየው እንችላለን። kinetic energy የእንቅስቃሴ ጉልበት እና potential energy ወይም እምቅ ጉልበት ማለት ነው። The kinetic energy of the body depends on the mass m and the speed. kinetic energy ወይም የእንቅስቃሴ ጉልበት ካል በመጠነቁሱ እና በምኑ በስፒዱ ዲፔንድ ይሆናል ማለት ነው። The faster an object is moving, the more kinetic energy it has. በጣም ይፈጥን ከሆነና ክብደቱ ብዙ ከሆነ ምን ይሆናል ማለት ነው? ከፍተኛ የሆነ kinetic energy ወይም እንቅስቃሴ ጉልበት አለው ማለት ነው። And the more massive ከሆነ በተመሳሳይ So kinetic energy can be described as kinetic energy is equal to 1 over 2 mv square, where k is the kinetic energy and m is the mass of the body and v is the speed of the body. And potential energy of the body depends on the mass, the height above the ground, and the acceleration due to gravity, which is g. So mathematically it can be described as PE, which is equal to mgh, where m is the mass, g is the gravity, and h is the height. እንግዲህ እምቅ ጉልበት ስንል በምንድነው ዲፔንድ የሚሆነው? በማሱ፣ በከፍታው እንዲሁም በግራቪቲው ዲፔንድ ይሆናል ማለት ነው። ለምሳሌ how high is an object of a mass 2 kg from the ground if its potential energy is 40 joule? By the way, energy can be measured by using a unit known as joule. በጆule ነው ኢነርጂ የሚለካው ማለት ነው። So potential energy which is called mgh and the required one is the height. So height which is equal to PE over mg. PE is given as 40 joule and mass is 2 kg and gravity is 10 meter per second square. By the way 10 meter per second square ስንጠቀም እዚህ ላይ 9.81ን ወደ 10 ስለተጠጋጋው ነው። ስለዚህ 40 ሲካፈል ለ20 which is 2 meter ይሆናል ከፍታው ማለት ነው። Next example. Find the kinetic energy of 4 kg mass if it's moving with 4 meter per second. ስፒዱን ስንት ተሰጥቷል? 4 ሜትር per second and mass 4 ተሰጥቷል። የተጠየቀው kinetic energy ነው። So kinetic energy ማለት 1 over 2 mv square ነው። 1 over 2 mass is 4 kg and speed is 4 meter per second square. ስለዚህ ምን ይሆናል? 4 ሲባዛ በ4 16 ነው። የኛው ስኩዌር ይሆናል። 16 ሲባዛ በ4 ሲካፈል ለ2 ማለት ነው። ኦኬ ስኩዌሩ እንግዲህ ለሁሉም ነው። 4 ስኩዌር ሲሆን 16 ነው። ሲባዛ በ4 ሲካፈል ለ2 ወይም 4 ለ2 አካፍሉት 2 ይመጣል። 2 ሲባዛ በ16 32 ጁል ይመጣል ማለት ነው። ሶ እንደዛ አድርገን መስራት እንችላለን። Energy can exist in different forms. Some of those forms are electrical energy, energy associated with electricity ወይም ኤሌክትሮን ጋር ግንኙነት ያለው energy, thermal energy, energy that results from the movement of atoms and molecule. ያ ማለት ከአተም እና ከሞለኪውል እንቅስቃሴ ጋር የተገናኙ ወይም የሙቀት ጉልበት ማለት ነው። Sound energy ስንል ደግሞ the energy produced by the vibration of matter in a medium, ከቫይብሬሽን ጋር የተገናኙ energy sound energy ነው። Radiant energy የሚባል አለ። It's an electromagnetic energy. Solar energy is an example of radiant energy. ከኤሌክትሮማግኔቲክ ጋር የተገናኘ ኤነርጂ ነው radiant energy የምንለው። Chemical energy, energy stored in a bond of an atom and molecule. ከአተም እና ከሞለኪውል ጋር ቦንዱ ማለት ነው እዚህ ጋር። ምክንያቱም ላይ የተደገመ ነገር እንዳያምታታባችሁ እዚህ ላይ the movement of atom and molecule ነው ተርማል ስንል። እዚህ ጋር ደግሞ ቦንዱ ነው። ከቦንዱ አተሞች የተያያዙበት ማለት ነው። Nuclear energy ስንል ደግሞ the energy stored in the nucleus of an atom. nucleus of an atom እንግዲህ ውስጡ ላይ ፕሮቶን ኒውትሮን የሚባሉ ነገሮች አሉ። እሱ ላይ ከፍተኛ ኤነርጂ አለ። የኤነርጂ nuclear energy እንለዋለን።
Gravitational energy ስንል ደግሞ the energy associated with the object's position in gravitational field ወይም ከመሬት ስበት ጋር የተገናኘ ኤነርጂ ነው። ሜካኒካል ኤነርጂ ደግሞ energy acquired when work is done on the object። ስለዚህ ሜካኒካል ኤነርጂም የኤነርጂ ክፍል ነው ማለት ነው። ሶ ኤነርጂን እንግዲህ ፖቴንሻል እና ኬኔቲክ ብለን እንከፍለዋለን በሁለት የእንቅስቃሴና እምቅ ከሚባሉት መካከል ምን አለ? ኬሚካል ኤነርጂ፣ ኒውክሊየር ኤነርጂ፣ ሜካኒካል ኤነርጂ እና ግራቪቴሽናል ኤነርጂ ብለን እንወስዳለን። የእንቅስቃሴ የምንለው ደግሞ ኤሌክትሪካል ኤነርጂ፣ ላይት ወይም ራዲያንት ኤነርጂ፣ ሂት ኤነርጂ ወይም ተርማል ኤነርጂ፣ ሳውንድ እንዲሁም ሜካኒካል ኤነርጂ ብለን እንወስዳለን ማለት ነው። ሜካኒካል ኤነርጂ እንደምታዩት ሁለቱም ላይ ነው ያለው። ሜካኒካል ኤነርጂ ለሁለት እንከፍለዋለን፣ ፖቴንሻል እና ኬኔቲክ ብለን ለሁለት ስለምንከፍለው ነው ማለት ነው። ሜካኒካልን ሁለቱም ላይ ያስቀመጠልን። ስለዚህ በሱ መንገድ መረዳት እንችላለን ማለት ነው። Energy can be changed from one form to the other. The change in the form of energy is called energy conversion ይባላል። ኤነርጂን ከአንድ ፎርም ወደ ሌላ ፎርም መቀየር እንችላለን ማለት ነው። Plant change solar energy into starch and sugar. That is chemical energy. ስለዚህ ፕላንቶች ሶላር ኤነርጂን ወደ ኬሚካል ቀይሩት ማለት ነው። ኤሌክትሪክ ሞተር changes ኤሌክትሪክ ኤነርጂን ወደ ሜካኒካል ኤነርጂ ቀይረዋል። ባትሪ ደግሞ ኬሚካል ኤነርጂን ወደ ኤሌክትሪካል ወይም ወደ ላይት ኤነርጂ ቀይረዋል። ሜካኒካል ኤነርጂ ደግሞ ሜካኒካል ኤነርጂ ወደ ኤሌክትሪካል ኤነርጂ ይቀየራል። በምን? በጀነሬተር። ስለዚህ ጀነሬተር፣ ባትሪ፣ ኤሌክትሪክ ሞተር ምናምን የሚባሉት ምን ይባላሉ? ትራንስዲዩሰር ይባላሉ። ያ ማለት አንድን ፎርም ኤነርጂ ወደ ሌላ ፎርም ኦፍ ኤነርጂ ቼንጅ የሚያደርጉ ማለት ነው። ሌላኛው ሶርስ ኦፍ ኤነርጂ ነው፣ የኤነርጂ ምንጭ። እንግዲህ በርካታ የኤነርጂ ምንጭ ይኖሩናል። ኤነርጂ እንግዲህ ብዙ ጊዜ ለምሳሌ ሂት ኤነርጂ ከሶላር ልናገኝ እንችላለን፣ ከኤሌክትሪክ ልናገኝ እንችላለን፣ ከኬሚካል ልናገኝ እንችላለን። እነዚህ በሙሉ ምን ይባላሉ? ሶርስ ኦፍ ኤነርጂ እንላቸዋለን። there are two main types of source of energy. these are renewable and non renewable resource ብለን በሁለት ልንከፍላቸው እንችላለን። ታዳሽና የማይታደስ ማለት ነው። energy source which is limited and will be exhausted after using for a certain number of years is called non renewable resource. ኢታዳሽ ማለት ነው። ሊያልቅ የሚችል የተወሰነ ጊዜ ከተጠቀምን በኋላ ሊያልቅ የሚችል ከሆነ non renewable ይባላል። example of renewable resource include wood, fossil fuel ማለት crude oil, coal, natural gas እነዚህን ይጨምራል። ከዛ ኒውክሊየር ፊውል እነዚህ በሙሉ ምንድናቸው? ኢታዳሽ አላቂ ማለት ነው። the second type of source includes those which provide endless supply ሊያልቅ የማይችል ለምሳሌ የሰንን፣ የዊንድን፣ የዋተርን መጠቀም እንችላለን። እነዚህ ነገሮች ሪኒየብል ሶርስ ይባላሉ ማለት ነው። ሪኒየብል ሶርስ። ስለዚህ ሪኒየብል ሶርስ እና ነን ሪኒየብል ሶርስ ብለን በሁለት ከፍለን ልናይ እንችላለን። ከዚህ ቀደም ሌላ ቶፒክ ላይ ስለ ሪሶርስ ወይም ስለ ተፈጥሮ ሀብት ስናወራ ወይም ስለ ሀብት ስናወራ ሪሶርስ ሪኒየብል እና ነን ሪኒየብል ብለን ከፍለን አይተነዋል። ልክ እንደዛም እዚህ ጋር የኤነርጂ ሶርስን በተመሳሳይ ማለት ነው። ሰው በዛ መንገድ መጠቀም እንችላለን ማለት ነው። ኦኬ እንግዲህ ወደ መጨረሱ ነው እየተቃረብን ነው። ትንሽዬ ነገር ነች የቀረችን። ይቺውም ways use and conservation of energy ነው። ኤነርጂን እንዴት አድርገን በትክክል መጠቀም እንችላለን? ኤነርጂስ እንዴት ኮንዘርቭ መደረግ ይችላል? ኤነርጂ እንግዲህ ቀደም እንደነገርኳችሁ it cannot be created nor destroyed but it can be changed from one form to the other ብለናል። ኤነርጂ ሊጠፋም አይችልም ሊያልቅም አይችልም፣ ግን ከአንድ ፎርም ወደ ሌላ ፎርም መቀየር ይችላል ማለት ነው። ሶርሶቹ ግን ምን ሊሆኑ ይችላሉ? ሊያልቁ ይችላሉ። እኛ ስለ ኤነርጂ ነው ያወራን እንጂ ስለ ሶርሱ አላወራን። ኦኬ ለምሳሌ አሁን ናፍጣ አለ። ናፍጣ ኬሚካል ኤነርጂ አለ። ሞተር ውስጥ ስናስገባው ናፍጣ ያልቃል። ናፍጣው ሪሶርስ ነው። ኤነርጂው ግን አላለቀም። ከአንድ ፎርም ወደ ሌላ ፎርም ተቀየረው እንጂ አልጠፋም። ኦኬ ስለዚህ እዚህ ጋር የተቀመጠው ነገር እሱ ነው። ways use of የሚለው ኤነርጂ ሪሶርሳችንን ወይም ሶርሳችንን በትክክል መጠቀም መቻል አለብን። wisely መጠቀም መቻል አለብን።
Energy conservation includes any mechanism that result in the use of less energy. Energy can be conserved at home, workplace, school, road, and so on. For example, when you push your school uniform, when you wash your school uniform and other clothes at home, soak them in water overnight. It will be easier to you to wash them in the morning, and consequently you will save your energy. እዚህ ላይ እንግዲህ ልብስ ስናጥብ ለምሳሌ ልብስ መቼ ማጠብ እንዳለብን ኢነርጂያችንን መቼ ሴቭ ማድረግ እንዳለብን ምናምን ነው የሚያወራው። ባጭሩ እዚህ ላይ የተቀመጠ ሐሳብ ምንድነው? ኢነርጂን በአግባቡ መጠቀም መቻል አለብን፣ ሴቭ ማድረግ መቻል አለብን ማለት ነው። ስፔሻሊ ነን ሪኒዌብል ሪሶርስ መጠቀም ከሆነ መጠነኛ ኢነርጂ መጠቀም መቻል አለብን። ከዛ በተጨማሪ ከነን ሪኒዌብል ሪሶርስ ሶርስ ወደ ሪኒዌብል ሶርስ መቀየር መቻል አለብን። ለምሳሌ ኤሌክትሪክ መጠቀም ከፈለግን ሶርሳችን ሪኒዌብል መሆን መቻል አለበት። ለምሳሌ ሶላር ፓናልን ተጠቅመን ወይም የፀሐይ ብርሃን በመጠቀም ኤሌክትሪክ ማመንጨት መቻል፣ ሃይድሮ ኤሌክትሪክ ፓወር በመጠቀም መብራት ማግኘት፣ ዊንድ ኢነርጂን በመጠቀም ኢነርጂ መጠቀም ይቻላል። ነገር ግን አላቂ ከሆኑ ሶርሶች ላይክ ለምሳሌ ኮልን በመጠቀም ፔትሮሊየም በመጠቀም ናቹራል ጋዝን በመጠቀም የምናገኘው ኢነርጂ ምን ሊልብን ይችላል? ሊያርቅብን ይችላል ማለት ነው ቶሎ ሪሶርሳችን። ስለዚህ በዚህ ዋይዝሊ መጠቀም መቻል እንዳለብን ይነግረናል ማለት ነው ጋይስ። ስለዚህ አጠቃላይ ዩኒቱ ይህንን ይመስል ነበር። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። እንግዲህ በአንድ ፓርት ነው አጠቃላይ ዩኒቱን ለማየት እየሞከር ነው። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ የምመልስ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።